ሰላም ጤና ይስጥልን። ይህ ቶፕ ገበያ ነው። በዚህ ቻናል የተለያየ ገበያ ማራጮች ስለሚይዟቸው ወቃ አይነት እንዲሁም ማጋቾ ለእናንተ ለተመልካቾቻችን ካላችሁበት ሆናችሁ ልትገዙ አሰባችሁትን በቀላሉ እንድታገኙ ወደ እናንተ የምናቀርብበት ቻናላችን ነው። በዛሬው ቪዲዮአችን እንግዲህ ቢዩቲ ሂማኒር ተገኝተናል። የተለያየ የሂማኒር አይነቶችን ይዘው ይገኛሉ። ተመልካቾቻችን የምትፈልጓቸው እንደሚሆኑ አንጠራጠርም። ምን አይነት ይዘት ያላቸውን ይዛሉ እንዲሁም ደግሞ ዋጋቸው ምን ይመስላል የሚለውን ወደ እናንተ እናደርሳለን። ፕሮግራሙን በመብራት ያብስራ ብራና ብራች ቆያለሁ። መልካም ጊዜ እንላለን። ሰላም ቤት ነሽ አለን። መስከን እንግዲህ ዛሬ ቶፕ ገበያዎች በቢዩቲ ሂማኒር ተገኝተናል። ያላችሁን የሂማኒር አይነት በተመልካቾቻችን ልናቀርብ የመጣ ነው። ቅድሚያ ግን አንቺ ከመታወቅ እንጀምር። እሺ፣ እኔ ያሩቅ አባላለሁኝ የቢዩቲ ሂማኒር ሴልስ ነኝ። በጣም አሪፍ። እሺ፣ ምን አይነት ጸጉሮችን ትይዛላችሁ? የምንይዛቸው ፍሪዝ አለ፣ ዌቭ፣ ዲፕ ዌቭ፣ ኪንኪ የሚባሉ አራት አይነት ታይፕ ያላቸው ጸጉሮች አሉ። ፍሪዙ እንደምታየው ፍሪዝ የሚባለው እነዚህ ናቸው። ፍሪዝ ይባላሉ እነዚህ። በዚህኛው ደግሞ ዌቭ ማለት ነው፣ ኤክስፌት ናቸው። በጣም አሪፍ። እሺ፣ ከዚህኛው ጀምርና እስኪ ይሄ ስንት ኢንች ነው የሚለውን እንዲሁም ደግሞ ምን አይነት አይነት ነው የሚለውን በእንድል የምንላቸው ናቸው አይደል? እነዚህ የእነሱ ነው የምስተብራሪልን። እሺ፣ ይሄኛው በኢንቹ 24 ኢንች ነው። ይሄ ስሪ በእንድል ነው እንደምታየው፣ በእንድል ነው። ፍሪዝ ነው እንደምታየው፣ ሶስት ፒስ ነው። ምሶ ሶስት ፒስ ነው የሚጠቀመው፣ 24 ኢንች ነው። ይሄ እንግዲህ ለአንድ ጸጉር ይበቃል ማለት ነው። ሁሉም ቢመጣ ስሪ ፒስ ነው። ዋጋው ደግሞ 34,000 ብር ነው። ሶስት 34,000 በፍሪዝም በዌብም ተመሳሳይ ነው ዋጋቸው። ኢንቹ ሲጨምር ደግሞ ዋጋቸው እየጨመር ይሄዳል። በዛ ልክ በዛው ልክ ዋጋው ይጨምራል ማለት ነው። ወደዚህ ነው ስንመጣስ፣ እሱኛው 26 ኢንች ነው። ዋጋው ደግሞ 36,000 ብር። ይህ አሁን ምን አይነት የምንላቸው ናቸው? ይሄኛው ዌብ የምንለው ዌብ መሰረት ይችላል። ብዙ ነገሮችን ከፍሪዝ ውጭ ብዙ ነገሮችን መሆን ይችላል። ከአክሱስ ገብተውም እንደፈለግ ማድረግ እንችላለን እንችላለን። ፍሪዝ መሆን አይችልም። ሌላኛውን ታይፕ ግን ሁሉ መሰራት ይችላል ማለት ነው። ከየት ሀገር ነው የምታስመጣቸው? እናስመጣው ብዙ ሂማኒሮችን ከብራዚል እና ከቤት ነው የሚመጣው። በጣም ብዙ ጊዜ ምን አይነት ሰዎች ምን አይነት ነው የሚመርጡት ከሁለቱ? አሁን ላይ ቬትናም ተቀባይነትን አግኝቷል። በፊት የብራዚል ነው ብዙ ሰው የሚያውቀው። አሁን ግን ኳሊቲ የቬትናም ይመረጣል ማለት ነው። አሪፍ ኳሊቲ ወዛችንና ኔትና ደግሞ እሺ፣ ይሄኛው እንግዲህ የምታየው ኮፍያ ነው። ሌስ የምንለው 22 ኢንች ነው። ግሉነት ነው። ምንም አይነት ግሉ አይቀበልም። ዝም ብለን ጥልቅ አርገን ብቻ ምን እንቀሳቀሰው ማለት ነው። ማታ ማውለቅ እንችላለን። ጧት ስንነሳ ማድረግ የምንችለው ቀለል ያለ ጸጉሮች ናቸው። 22 ኢንች ናቸው። 380 ግራም ነው። ስንት ነው ዋጋው? የዚህ ዋጋው ደግሞ 43,000 ብር። 43,000 ብር ነው። በጣም አሪፍ። እሺ፣ ሌሎቹንም እያየን እንሄድና ወደዚህኛው ስንመጣ ስትሬት የምንለው ነው። ኢንቹ 20 ኢንች ነው። ይህስ እንዴት ነው? በግሉ የምናደርገው ነው? ግሉለስ ናቸው። ብዙዎቹና ጋር የሚገኙት ግሉለስ ናቸው። አሁን ሰው ጸጉር ቤት መሄድ ምናምን ሰዓት ስለሚፈጅ እዛ ስለማይፈልግ የውስጥ ጸጉራችንም እንዳይጎዳ ይረዳል አይደለ? ጸጉራችንን ትሪት ለማድረግ በጣም አሪፍ ነገር ነው። ይዞ የመጡልን ግሉለስ መሆኑ በጣም አሪፍ መግባት ይቻላል። የዚህኛው ዋጋ ስንት ነው? ይሄኛው 22 ኢንች ነው። 42,000 ብር። 42,000 ብር። በጣም አሪፍ። እሺ፣ ወደዛኛው ደግሞ እንጠና። ትንሽ ወጣ ያለ ከለር አለች። ብዙ አይነት ከለሮችን በከስተመር ኦርደር እናመጣለን። ጥቁሮች አለም የፈለጉትን ከለር እንዲያሳዩ። ስለዚህ ምን አይነት ይፈልጋሉ? የኮፍያ ነው፣ ዌቭ ነው፣ ወይም ደግሞ ስትሬት ነው የሚለውን ነገር ካወቃችሁ በኋላ ቀለም የፈለጉትን ቀለም አስቀብተን ማስመጣት በነሱ ምርጫ ማለት ነው። ምርጫ በጣም አሪፍ። ይሄኛው 18 ኢንች ነች፣ ስትሬት ነው። ይሄኛው 380 ግራም ናቸው ሁሉም ኮፍያዎቻችን። ይሄኛው ደግሞ ዋጋው 40,000 ብር ነው። 40,000 ብር ነው። ይሄኛው ከዚህኛው በምንድን ነው የሚለያየው? በኢንቹ በጨመረ ቁጥር ዋጋው እየጨመረ ይሄዳል ማለት ነው። በጣም አሪፍ። እሺ፣ ከፊ ስንል ደግሞ ዌቦች ይታዩኛል እና እነዚህ ዌቦች ናቸው። ሀይ ኢንች ናቸው። ተመሳሳይ ነው ከዚህ ጋር እንጃቸው ተመሳሳይ ነው። ሆናቸው እንደዚህ ነው ነው ኦኬ። እነዚህ ዌቭ መሆናቸው እና የከለር ልዩነት ያላቸው እንጂ ተመሳሳይ ነው። እነዚህም የቬትናም ጸጉሮች ናቸው። ቬትናም ናቸው። በጣም አሪፍ። እሺ፣ የእነሱ ዋጋ ስንት ነው? የእነዚህ ዋጋ 40,000 ብር። 40,000 ብር። እሺ፣ ወደዚህኛዎቹ ደግሞ እንምጣና ከነዛ በከለርም በአይነትም ትንሽ ለየት ይላሉ እና እስቲ ከዚህኛውን ጀምርና ምን አይነት ጸጉር ነው? ይሄኛው እንደነገርኩሽ የቤት ማን ጸጉር ነው። ፍሪዝ የምንለው ነው። ሰው በፈለገው ልክ ፍሪዝ ማድረግ ይችላል። በኮንዲሽነር በተለያዩ ትሪትመንቶች ፍሪዝ ማድረግ ይችላል። ይህም እንደሌሎቹ ግሉለስ ነው። ምንም አይነት ግሉ አይቀበልም። በኮፍያ ብቻ ጥል ተደርገው የሚወጣ ማለት ነው። ማድረግ ብቻ ማለት ነው። ይሄኛው 24 ኢንች ነው። 24 ኢንች ደግሞ 45,380 ግራም ናቸው። 380 ግራም ናቸው ሁሉ። የዚህኛው ዋጋ ስንት ነው? ይሄኛው 45,000 ብር። 45,000 ብር። ከለሩ እንግዲህ እንደ ሰው ምርጫ መቀያየር ይችላል። እሺ፣ በጣም አሪፍ። እሺ፣ ወደዚችኛው አስት ስንመጣ ትንሽ አጠር ያለችም ነው። እችኛው አጭር ለሚወድ ሰው እንጂ 16 ኢንች ነች። ይህም ግሉለስ ነው። ብዙ ግሉለስ ናቸው።
እቺኛው ዋጋ 30 ሺህ ብር ነው። አጣራው ዋጋው ይቀንሳል ይሄዳ። እንዴት ነው የብዛታቸው ሁኔታስ? ብዛታቸው እንደነገርኩ 380 ግራም ነው። 380 ግራም ማለት በስፌት አራት ፒስ እንደማለት ነው። በስፌት ሲሆን አራት ፒስ ማለት ነው። ፒስ ማለት ነው በኮፍያ ሲሆን እንደዛ ናቸው። በጣም አሪፍ። እሺ በዚህኛው ደግሞ ስንመጣ ትንሽ በእንጂ ዘመን ያለ ጸጉር ይታየኛል። ይሄኛው ዌቭ ነው። 28 ኢንች ነው። 28 ኢንች 28 ኢንች ነው። ብዛቱ 380 ግራም ነው። ይህ ዋጋው 48 ሺህ ብር ነው። 48 ሺህ በጣም አሪፍ። ይህን እንደፈለግን አድርገን መጠቀም እንችላለን። የፈለግነውን ቀለም ማስቀባት እንችላለን። ሁሉም ሂማኖቶችን ደግሞ ሁሉንም ቀለም መቀበል ይችላል እንችላሉ። እንዴት ነው ግን ውስጥ የዋስትና ሁኔታቸው? ለምሳሌ ቀለም እናንተ ማታስቀቡ ከሆነ ሌላ ቦታ ማስቀባት የሚፈልጉ ሰዎች ካሉ የዋስትና ሁኔታቸው እንዴት ነው? ዋስትና ለሁሉም ጸጉሮቻችን 6 ወር እንሰጣለን። ቀለም ማስቀባት ቀለም አልቀበል ካለ ዋስትና እንሰጣለን። እንዲሁም ሲሰሩት ከተያያዘ ለሱም ዋስትና እንሰጣለን። ስለዚህ 6 ወር ዋስትና ዋስትናው ዋስትናው ለሁለቱ ብቻ ነው። ከዛ ውጭ ሂማኔር ምንም ሊሆን ስለማይችል ሁለቱ ነው ብዙ ጊዜ የሚያጋጥመው፣ መያያዝ እና ቀለም አለመቀበል። እናንተ ደግሞ እንግዲህ ቀለም ይቀበላል እያላችሁ ነው። በዛም በተጨማሪ ደግሞ ዋስትና አላችሁ። በጣም አሪፍ ነው። እሺ ወደዚህ ነው ስንመጣ፣ እችኛዋ በወይም ነች፣ 22 ኢንች ነች። ዋጋው 43 ሺህ ብር። 43 ሺህ ብር። እነዚህም ተመሳሳይ ነው ግራማቸው? ተመሳሳይ ነው ግራማቸው። በኮፍያ ሲሆን ሁሉ 380 ግራም ነው የሚመጡት። ተመሳሳይ ናቸው ማለት ነው። በጣም አሪፍ። እንዴት ነው ኢንች አሁን ከዚህ የሚበልጥ ሰው ከፈለገ ኦርደር ሁኔታው ምን ይመስላል? ይመጣል እስከ 18 እስከ 32 ኢንች ድረስ ርዝመት ያላቸው ሂማኔሮች በስፌትም በኮፍያ ይመጣሉ። በትዛዝ ይመጣሉ። በስንት ቀን ይደርሳሉ አሁን ሰዎች ቢያዝ? በጣም ባጭር ጊዜ በሳምንት ውስጥ ይደርሳል። ሳምንት ውስጥ ይደርሳል። ያው ብዙ ጊዜ ሂማኔሮችን ተመልካቾቻችንም የሚፈልጉት ለፕሮግራም ነው። እንዲሁም ደግሞ ለልደት ሲኖርባቸው፣ ሰርግ፣ የተለያየ ጊዜ ሲኖራቸው አዘው ቶሎ እንዲመጣ ይፈልጋል። እና ከእንደዛም እንዳልሽን ደግሞ ቀለም ማስቀባት ከፈለጉ በተመሳሳይ ጊዜ ነው ይመጣው። በተመሳሳይ ጊዜ ነው ሁሉንም እንደመጣ። በሳምንት ውስጥ ኦርደራቸው የትኛውን ኦርደር ማድረስ እንችላለን። እንደ ማለት እሺ። ከነዚህ በተጨማሪ ደግሞ በእንድሎች አሉሽ እና እነሱም ደግሞ በተጨማሪ ነው። እሺ ወደዚህኛዎቹ ደግሞ እንምጣና በእንድል የምንላቸው ወይንም ደግሞ ተሰፍተን ልንጠቀማቸው የምንችላቸው ናቸው። እስቲ እነዚህ ስንት ኢንች ናቸው? ዋጋቸው ውስጥ የሚለውን እንደዛው እየነገርሽ እንሂድ። እሺ ይሄኛው 18 ኢንች ነች። እንድል የሚባለው ይሄ ነው። አጠር የሚለው የመጨረሻ ይሄ ነው አይደለም? ስንሰራው ቁመቱ ይሆ ነው ማለት ነው። አጭር ለሚፈልግ ሰው እችኛው አሪፍ ነች። አሪፍ ነች። በጣም አሪፍ። የዚህኛው ዋጋ ስንት ነው? ይሄኛው 20 ሺህ ብር። 20 ሺህ ብር። እንግዲህ ስፌት የሚፈልጉት ብዙ ጊዜ እንደራሳቸው ስታይል ተሰርተው ለመጠቀም ነው አይደለም? በጣም አሪፍ። እነዛ ኮፍያዎቹ ሲሆን ትልቅ ብቻ ናቸው፣ ብዙ ስታይል የምትፈጥሪባቸውም አይደሉም። በጣም አሪፍ። እሺ ከዚህኛው ደግሞ ከፍ ሲል? ከዚህ ከፍ ሲል አሁን ከ18 እስከ 32 ኢንች ርዝመት ያላቸው አሉ። 18 20 እያለ ይቀጥላል። 22 ኢንች ማለት ነው። አሁን ይሄኛውን ተሳይሽ፣ ይሄኛው 24 ኢንች ነው። 24 ኢንች ነው። 24 ኢንች ነች። የቪየትናም ነው። ሶስት ፒሱ 34 ሺህ ብር። ሰው እንዲህ ማለት በዛ ብሎ ዘንፈል እንዲል ነው የምፈልገው ካለ እንዴት ነው የሚያደርገው? ማለት ፒሶቹን ማብዛት ይችላል ወይስ ድጋሚ ተጨማሪ ነው የሚገዛው? ፒሶቹን ማብዛት ይችላል። በዛ ላይ ደግሞ በዛ ቁመት የሚፈልግ ሰው ረዘም ያለ መሰራት ይችላል። እስከ 32 ኢንች ርዝመት ስላለ ራሱን ይጨማሪም። ስለዚህ ብዛት የሚፈልግ ካለ ፒሱን ነው እየጨመረ ሄደው ማለት ነው። አንዷ ፒስ ለብቻ ስለምትሸል ይህን መጨመር ይችላል ማለት ነው። በጣም ያገኛል ካለ ወደዚህኛው ስንመጣ እስከዚህ ይሄኛው 26 ኢንች ነው። የቤት ነው ነው። ዋጋው ደግሞ 35 ሺህ ብር። 3 ፒስ ማለት ነው። 3 ፒስ ነው። በጣም አሪፍ። እሺ እሺ። ከዛ ወደዚህ እንቀጥላለን። እችኛዋ ፍሪዝ ነች። እንደነገርኩሽ በዚህኛው ቁመት ማለት ነው። ይሄኛው በወንዱ እቺ በፍሪዝ ሁለቱም 18 ኢንች ናቸው። ዋጋቸውም ተመሳሳይ ነው። ተመሳሳይ ነው። ተመሳሳይ ነው። የዋጋ ልዩነት የሚመጣው ኢንቹ የረዘመ ሲሄድ ነው። ፍሪዝ ነው እንጂ ዌቭ እና ፍሪዝ ሲሆን ምንም አይነት ዋጋ ልዩነት የለውም። ተመሳሳይ ነው። በጣም አሪፍ። እነሱም 3 ፒስ ናቸው። 3 ፒስ ሁሉም 3 ፒስ ናቸው። 2 ፒስም መግዛት ይችላል ሰው እንደ አቅሙ እንደ ፍላጎቱ፣ 2 ፒስም መግዛት ይችላል። በጣም አሪፍ። ስለዚህ የዚህኛው የዌቭ ዋጋ ስንት ነው ማለት ነው? የፍሪዙ ዋጋ 20 ሺህ ብር። 20 ሺህ ብር። በጣም አሪፍ። እሺ ወደዚህኛው ስንመጣ ይሄኛው ደግሞ 26 ኢንች ነው። ይሄኛው ስሪቦንድ ነው። ዋጋው ከዛኛው ጋር ተመሳሳይ ነው። ከዌቭ ጋር ተመሳሳይ ነው። 35 ሺህ ብር። የቤት ነው ናቸው። 35 ሺህ ብር። በጣም አሪፍ።
ታጥበንም እንደፈለግን ማድረግ እንችላለን። እንደፈለግን ፍሪጁን በተለይ ብዙ ነገር መጠቀም እንችላለን። ከፍሪጅ ውጪ ዌቭ ስትሬት ማድረግ እንችላለን። ራሱ ፍሪጅ ዌቮቹ ግን ፍሪዝ መሆን አይችልም። ዌቮቹ ፍሪዝ መሆን አይችልም። ፍሪጅ ግን ሌላ ብዙ ነገር መሰራት ይችላል ማለት ነው። ስለዚህ ፍሪዙን ቢገዙ የበለጠ አማራጭ ይኖራቸዋል ማለት ነው ለመሰራትም። በጣም አሪፍ። እሺ፣ ከሱ ከፍ የሚል ኢንችስ በስንት ነው ያላችሁ? እስከ 32 ድረስ ነው ያለን። ይሄኛው 26 ነው። ለጊዜው እኔ ጋር ያለው እስከ 26 ኢንች እስኪገባ ድረስ ነው። ስለጨረስኩ ነው በጣም አሪፍ። ስለዚህ እንግዲህ ተመልካቾቻችን እንደ እነሱ ፍላጎት ኢንችም እንዲሁም ደግሞ ቅድም እንደነገርናችሁ ተመልካቾቻችን ከለርም በዛው ልክ እናንተ በመረጣችሁት እነሱ ከካምፓኒ አስቀብተው ያስመጣሉ ማለት ነው። በጣም አሪፍ። እሺ፣ እንግዲህ በቪቲ ሂማኒክ ሂማኒርም ደግሞ በዚህ ጨማሪ እዚህ ጋር የተለያዩ አክሰሰሪዎች ይታዩኛል እና እነሱ ለምንድን ነው የሚጠቅሙት የሚለውን በዛው እየነገርሽ ነው የሚሄድ። እሺ፣ ይሄኛው ካርሲል ይባላል። ሞር ፍሪዛችንን ፍሪዝ ለማድረግ ይረዳናል ማለት ነው። በፈለግሽው ዲፕ ፍሪዝ ማድረግ ይችላል፣ ዋከር ማድረግ ይችላል። ስለዚህ ካርሲል ለፍሪዝ በጣም ተመራጭ ነው ማለት ነው። ስለዚህ ጸጉር ቤት መሄድ ሳይጠበቅብን በራሳችን የሚፈልገው ፍሪዝ ማምጣት እንችላለን። በጣም አሪፍ። የዚህኛው ዋጋ ስንት ነው? እሷ 3000 ብር ነች። 3000 ብር። በጣም አሪፍ። እሺ፣ ወደ እነዚህ ደግሞ ስንመጣ የጸጉር ዮሎች ናቸው አይደለም? ይሄ ፖሊሸር ነው። ጸጉራችንን ለራሳችን ቅባት እንቀባለን። ለሂማኒር ሲሆን ደግሞ እንደዚህ አይነት ፖሊሸሮች ነው የምንቀባው። ይሄ ማለት ጸጉራችን ሻይን እንዳይደርቅ ያደርግልናል ማለት ነው። በጣም አሪፍ። እሺ፣ የእነሱ ዋጋቸው ስንት ነው? ይሄኛው 1500 1500። በጣም አሪፍ። እነዚህ ልዩነት አላቸው ወይስ ተመሳሳይ ናቸው? ተመሳሳይ ነው ዋጋቸው። ተመሳሳይ ናቸው። በጣም አሪፍ። እሺ፣ ወደ እነዚዎቹ ስንመጣ እነዚህ ያው ሻይ ሽቶች ናቸው። ከሂማኒር በተጨማሪ ሻይ ሽቶች አሉ በተለያዩ ፍሌቨሮች። ዋጋቸው ደግሞ 3500 3500 በብዙ አይነት አሉ። በብዙ አይነት አላቸው። በጣም አሪፍ። እንግዲህ በቢዩቲ ሂማኒር ተገኝተን ያላችሁን የሂማኒሮች አይነት አይተናል። አድራሻችን ደግሞ ለተመልካቾቻችን ነገር የለም። እሺ፣ አድራሻችን ቦሌ አለምነሽ ፕላዛ አጠገብ ባቲ ኮምፕሌክስ ግራውንድ ላይ 17 ቁጥር እንገኛለን። ፍሪ ዴሊቨሪ ከሀገሮችም ሀገር ውስጥ ፍሪ ዴሊቨሪ ይኖራችኋል ማለት ነው። በተጨማሪ ደግሞ የምትጠቀሟቸው የሶሻል ሚዲያ ስልክ ቁጥርም ካላችሁ የሶሻል ሚዲያ ቲክቶክ ቢዩቲ ሂማኒር ብለው ቢገቡ ያገኙናል። ስልክ ደግሞ 0987281414 ወይም ደግሞ 0949900978 መደወል ይችላሉ። በጣም አሪፍ። እንግዲህ ተመልካቾቻችን አዲስ እቃም ሲያስገቡ እንዲሁም ደግሞ ማዘዝ ስትፈልጉ በአድራሻቸው አግኟቸው እንላለን። የነበረን ቆይታ ደስ ይል ነበር። እናመሰግናለን። ተመልካቾቻችን በቢዩቲ ሂማኒር ተገኝተን የነበረን ቆይታ ይህንን ይመስል ነበረ። የተለያዩ ሂማኒሮችን ይይዛሉ እንዲሁም ደግሞ በእናንተ ምርጫና ፍላጎት በትዕዛዝ ያስመጣሉ ማለት ነው። እንድትሸምቱ ከወዲሁ እንጋብዛችኋለን። ሼር፣ ላይክ፣ ሰብስክራይብ ማድረጋችሁ እንዳይረሳ። እናመሰግናለን።